ulul balen ulul ulul balen ulul ya faula ya faula balen ulul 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 ummati ya bafa tadgalal hayya bal بققنا يدق على النبي بقولي يا رقبي اسمي يا بروكاما يا بدر بيرسوچ سلطي زون انقرا وردا يا منز سيياتو قبل لما طاغا بالمويا نني يا بسبل لمات اون داينو كونه ين يزين اسرار سنايو يا يتلمد اسرار نو የተለመደ አሰራር ሆኖ ሳለ ነገር ግን ውስጡ አየር ስለሚገባ በቀላሉ የመንቀዝና ለብዙ ጊዜ ለመቆየት ችግሮች ያሉን መሆኑን ያው የሚታወቅ ሲሆን ሌላው ምንድነው ያው ተጨማሪ ወጪም ሊያስወጣን ይችላል። ተጨማሪ ወጪ ስንል ያው ለነቀዝ መዳኒት የምጠቀም ነገሮች አሉ። ያን ስንጠቀም ያው ከዛም ተጠቅመንም ውጤቱም ላይመጣ ይችላል። ያው ውጤት አልመጣም ማለት ከህልነት ውጪ ያው መቆየት ስለማይችል ያ ችግር ያለበትና ለቀጣይ የማቆየት እንትኑ በቀላሉ የሚበላሽ መሆኑን አውቀን አዲስ የመጣ እንደኛ አዲስ የመጣ ያው እንትን አለ ቴክኖሎጂ አለ። ይሄ ቴክኖሎጂ ምንድነው? አሁን የመጣው ግን ከረጢት ከዚህ ሁሉ ነፃ ሆነ ዘሩን በዘርነቱን ማስቀምጦ ለቀጣይ መጠቀም እንደምንችልና ከምግብ አንጻርም ያው በኬሚካል ያልታቸ ስለሆነ ለጤንነት ማንጻር ያው ተቃሚ መሆኑን ተጋንዘበት የመጣ ነገር ነው። አካባቢ ላይ የነበሩት ያው ሲጠቀሙበት የነበረው ፒክስ ማለትም ባጉ ያው ይሄን ይመስላል ያው ያስገቡበት ያለው በቆሎ ይሄን ይመስላል። ነገር ግን አዲሱ ፒክ ከረጢት የምንለው ለየት የሚያደርገው ምንድነው? ባለ ፕላስቲክ ሆኖ ያው ባለ 3 እንትን ነው ሁለት ፕላስቲኮች በመሃሉ አሉ ውስጥ አሉ። ከላይ ደግሞ ያው ጆን ያን ተቀማለን ማለት ማዳብራን ተቀማለን ማለት ሱም ይሆኑ ለምንድነው ይሄ ምናረጋው ማለትም የዚህና የዛን ጥቅም سنረዳ ምንድነው? አንደኛ በዚህ ጆን እየገባው ከዚህኛው ከአዲሱ ይልቅ ብዙ ጊዜ መቆየት እንትን አይኖርም። የመጀመሪያው የተቀመበት ያለው ወደው ይነቅዛል አየር ይገባበታል። ነገር ግን የመቆየት እንትኑ probability ምንድነው? በፈለግነው ሰዓትና በፈለግነው ጊዜ እህላችን አውጥተን መሸጥም ሆነ መጠቀም ስለማንችል ሊነቅዝ የሚችል ነገር ነው። ነገር ግን በዚህ ምናስገባው በአዲሱ ባግ ምናስገባው በዚህ በምናስገባበት ጊዜ ምንድነው ካስገባን በኋላ ጥቅሞችን ምናሉት ለብዙ ጊዜ ማቆየት ይችላል 2 አመትና ከዛ በላይ። ነገር ግን በፊት ምንጠቀመው ምንድነው ለሁለት ወላንድ ወር ምንጠቀመው። ነገር ግን በዚህ ምንጠቀመው 2 አመትና ከዛ በላይ መጠቀም ይችላል። ይህ ማለት ምንድነው? በፈለግነው ሰዓት ገበያ ወጥተን መሸጥም ለዘር መጠቀም ካለብን ለዘር እንጠቀማለን ማለት ነው። ምንም ያህል እንከን የሚወጣብን ነገር አይኖርም ማለት ነው። ያው ቀድም እንዳሳያችሁ ከሆነ ያው ከረጢቱ ያው 3 አይነት ነው። ያው ባጉ ማለት ነው እናስገባበት ከረጢት ያው 3 አይነት ነው። በመጀመሪያ ደረጃ ያው አንተኑ ባጉ ንጹህ መሆኑና ያልተቀደደ መሆኑን ለማረጋጋት ምን ማድረግ አለብን? ያው አየር አስገብተን ያው ምንና ይሆናል። ያው አንደኛው ከረጢት ነው ያው ሁለተኛው ሶስተኛው ከዚህ ጋር ማለት ነው። ነገር ግን ያው ከረጢቱ ንጹህ መሆኑን አለመቀደዱን ማረጋጋት አለብን በመጀመሪያ ደረጃ ሰብሉ ዘሩን ከማስገባታችን በፊት ማለት ነው። ባጉን ያው ያልተቀደደ መሆኑን ለማረጋጋት ያው ንፋስ አስገብተን ያው ምንና ይሆናል ማለት ነው። ለስናረገ አየር አለ ንጹህ ነው ማለት ነው። ንጹህ ነው አየር የለም ማለትም ቀዳዳ የለም በሚለው እንወስደዋለን ማለት ነው። ስለዚህ ያው ንጹህ ነው በሚለው አረጋግጠናል ማለት ነው።
ሌላም ያው ሁለተኛውንም ያው እንደዛው እናየዋለን። ሁለተኛውን ከረጢት ያው እናየዋለን። እሱንም ያው አየር በማስገባት ነው። ያው ንጹህ መሆኑ ምንድነው አረጋግጠናል። ስለዚህ ያው ንጹህ ከረጢቶች ናቸው። ስለዚህ ምን ማድረግ አለብን? በመጀመሪያ ደረጃ ዘሩን ከማስገባታችን በፊት የዘሩ ድርቀት መጠን 13% መሆኑን ማረጋገጥ አለብን። ያው እንደኛ እንዳርሶ አደር ደግሞ መድረቁና ለመድረቁ መድረሱና ለመድረሱን በቆሎ ምን ያየዋል? ያው በጥርሱ በመስፈር የሚለይበት ሁኔታ ምን ያለው ቼክና ጋር ይሄ ደግሞ ያው በጣም የደረቀ ነው። ስለዚህ መድረቁን አረጋግጠናል ማለት ነው። አሁን ምንድነው ወደ እንትኑ እንገባለን፣ ወደ ማስገባቱ። ያው በቆሎም ያው የተዘጋጀ ነው። ለዚህም ደግሞ የሚያስፈልጉን መሳሪያዎች አሉ። እነዚህ መሳሪያዎች ምንድናቸው? አንደኛ በቆሎ ማስገቢያ እና እነዚህ ሸራዎች ፕላስቲኮች አሉ። ያው እነዚህ ተዘጋጅተዋል። ለሶስቱም እንትኑ ማሰሪያ ባጎች ማለት ያው ሶስት ባጉ ነው ያሉት። ከረጢቶች አሉ። እነሱ ሶስቱ ከረጢቶች ያው በምናስራቸው ሰዓት ያው ገመድ ያስፈልገናል። ለነሱ የሚሆን ያው ሶስት ገመዶች አዘጋጅተናል። ከዚያም ማስገቢያ አለን፣ እህሉ መዛቂያ አለን ማለት ነው። ስለዚህ በቀላሉ አስገብተን ያው ወደ ማከማቻ መደርደር ነው ያለብን ማለት ነው። ያው በመጀመሪያ ደረጃ ያው በአንዱ ባግ ያው አስገብተን የአየሩ ሁኔታ ያው አየር እንዳይገባ ያው እንትን እንለዋለን ማለት ነው። አንድ ሰው ና አሁን በቆሎን ካስገባን በኋላ ያው እንደዚህ እንይዘውና በአንደኛ ከረጢት ውስጥ እናስገባዋለን፣ በሁለተኛ ከረጢት ውስጥ እናስገባዋለን ማለት ነው። እናወላዝ ነው ያው ጠርዙን ይዘው ነው የምናስገባው። عالم تشاو بيل مامو وفا امو اي مالم بكت بدقار يالم وفا امو اي مالم جونيا من الناس قبعون المالتنا ايهن نجي فلاسكوي جونيا وس الناس قبعون تقل الله تشوال من تقل الله لمن جنو بقول الله ما سقبعون بقل الله لو سقبتو ለእንትን ለማለት ነው። ያው ቀለል ያደርገልና ስራችን። ስለዚህ በዚህ መሰረት ያው ያስገባን እንዳለን። የባዲ ሙራርቻ ወፋሙ አይማለሙ ሀርደ ባሊግ ማሙ ያው ያስገባን ነው። ደርድረን እናስቀምጥ ይሆናል ማለት ወደ መጋዘን እናስገባ። ማለት ያው እንዲየጠቀጠቅን እንሰራው ከሆነ ያው አየርም አይገባም ማለት ነው። አየር አልገባም ማለት ምንድነው? አይነቅም፣ ለብዙ ጊዜ ይቆያል ማለት ነው። አሁን ላይ ያው የሚፈልገውን ያህል መጠን ሞልተናል። ያው 100 ኪሎ ግራም የሚያህል ሞልተናል ማለት ነው። ከዛ ከሞላን በኋላ አሁን የጠቀለልነውን እንትኖች ባጎቹን መፍታት ነው። ከፈታን በኋላ ምንድነው እያንዳንዱን ማለት ነው የፈታነውን ባጎችን እያንዳንዳቸውን ለየብቻቸው እየነጠል ያ አየሩን እንት እንዳይገባ አድርገን የመጀመሪያውን አንዱን እናስራለን ማለት ነው። ያን ለማሰር ደግሞ እነዚህ ሁለቱን ባጎች እንጠቀልላቸዋለን። ወጣች እንጠቀል አንደኛውን ይሄኛው ማለት ነው የውስጠኛውን እናስራዋለን ማለት ነው። በደንብ አድርገን እናስራዋለን አየር አስተን ማለት ነው። ማለት ነው አስተሳሰሩ ማለት ነው። ያው አየር እንዳይገባ አድርገን ነው የምናስረው። አየር እንዳይገባ ለማሰር ምን እናደርጋለን? በደንብ አድርገን እንይዘዋለን። አየር እንዳይገባ ካልነው በኋላ
አንዳን እቺኛውን ያው የተቀለልናትን እናስራታለን ማለት ነው። በደንብ አርገን እናስራታለን። ካሰርን በኋላ እንደገና እቺኛውን ፌስታሉን ከአናቱም ድን አጥፍ እናረጋታለን። እጥፍ አርገን እናስራታለን ለምን አየር እንዳይገባ ነው። ከዛ ያው ታስሯል ማለት ነው። ከዛም በመቀጠልም ያው ሁለተኛውን ፔስታል ደግሞ ባጉን እንፈታውና ተፈታ ነው በኋላ ያው ፈታ ነው ማለት ነው። ከዛ ምን እናደርጋለን የውስጠኛው እንደገና ማሰር አለብን ሁለተኛ ሰር ማለት ነው። ሁለተኛ ሰር ለማሰር ይሄንን ደግሞ ያው እንጠቀልላለን ማለት ነው። ከላይ ያለውን ጆንያም እንጠቀልለዋለን። ከዛ ያው በድጋሚ ይሄኛውን እናስራለን ማለት ነው። ይሄንን ባግ እናስራለን ማለት ነው። ያው በገመድ እናስረዋለን ማለት ነው። ካሰርን በኋላ አሁንም እንደገና ይሄን ምጥፍ እናጥፈዋለን አናቱን እናጥፈዋለን ማለት ነው። ከዛ ያው ሁለቱን ባጎቹን በአግባቡ አስረናል ማለት ነው። ማሰራችን ካረጋገጥን አየር አለመኖሩን ካረጋገጥን በኋላ ከዛ ከላይ ያለውን ባጉን ወይም መከላከያውን ማለት ነው እንትኖቹ ከረጢቶች እንዳይጎዱ ይሄንን እንጠቀማለን ማለት ነው። ይሄንም እንደዛው እናስረዋለን ሶስተኛውን ባግ ማለት ነው። ያው ለሱም ያው ገመድ አዘጋጅተንለታል። ያው ገመድ አለው እሱም ከዛ ይሄንም ማለትም አሁን ላይ ያው ጨርሰን ያው በከረጢቱ ያስገባንበት ሁኔታ ነው ያለው። አስገብተን አጠናቀናል። አሁን እንደምናደርገው ይሄኛው እናስቀምጠው ምንድነው ለብዙ አመት እናስቀምጣለን ማለትም እስከ 3 አመት እና ከዚያ በላይም ሊቆይ ይችላል። ልክ እንዳያያዛችን ነው። ከረጢቱን በአግባቡ ካዝነው ለ3 እና ከዚያ በላይ አመት የመቆየት እንትኑ አለው። ነገር ግን እናስቀምጥ ምንድነው በአግባቡ ከፍታ ባለው ቦታ ላይ እርጥበትና አፈር እንዳይገናኝ አድርገን አስቀምጠን በፈለግነው ሰዓትና በፈለግነው ጊዜ መጠቀምና መሸጥ ለገበያም ውድ በሆነ ሰዓትም አለ ለምግብነትም በመፈልግበት ሰዓት አውጥተን መጠቀም ይችላል ንጽህናው እንደተጠበቀ። ዋናው ነገር ምንድነው ጥራቱን ጠብቆ ማስቀመጥ ነው ትልቁ ነገር። ስለዚህ በዚህ መሰረት ያው ሁላችንም ገዝተን መጠቀም እንዳለብንና ይሄን እንትኑ ባግ ለመጠቀም የምትፈልጉ በቀላሉ ማግኘት የሚችልበት ሁኔታ ያው ተፈጠረበት ሁኔታ ነው ያለው። ያው ይሄን ባግ ለማግኘት በወረዳችን ባለው ግብርና ጽፈት ቤት በቀላሉ በመገናኘት ማግኘት የሚችሉበት ሁኔታ የተፈጠረ በመሆኑ ማግኘት እንደምትችሉና ሁሉም ገበሬዎች መድኃኒት ከመጠቀም ይልቅ በአግባው በዚህ በአዲሱ ባግ በአዲሱ ቴክኖሎጂ በማስገባት ውጤታማ ሆኖ ምርታማነትን ለመጠበቅ ይህንን ጆንያ አርሶ አደሩ መጠቀም እንዳለበት እና ጥቅም እንዳለው ሙሉ ዋስትና መኖሩን እናረጋግጥላቸዋለን። እናመሰግናለን። I'm on the move.